በፌደራል ስርዓት የሚተዳደሩ ህዝቦች በጋራ ሆነው አንድነታቸውን እንዲያጸኑ ማተኮር ያለባቸው ጉዳዮች ዙሪያ ምሁራን፣ የፖለቲካ ፓርቲ አመራሮችና ሌሎች ባለድርሻ አካላትን ያሳተፈ አውደ ጥናት በአዲስ አበባ ተካሂዷል። ራስ ገዝ አስተዳደርን ማጠናከርና ተሳትፏቸውን ማሳደግ፣ በቁጥር አነስተኛ ለሆኑ ህዝቦች ትኩረት መስጠት፣ ብዝሃነትንና የተለያዩ ማንነቶችን በበጎ መመልከት፣ እንዲሁም ሀገራዊ የሆኑ የጋራ መድረኮችን ማዘጋጀትና የጋራ የሆኑ ታሪኮችን ህብረተሰቡን በስፋት ማስተማር ለፌዴሬሽን በአንድነት መጽናት የላቀ ፋይዳ እንዳላቸው ተገልጿል። መሰል ተግባራት በአውሮፓ ለሚገኙ እንደ ጀርመን፣ ኦስትሪያ፣ ቤልጅየምና ሌሎች ፌዴሬሽኖችም ጠንካራ እንዲሆኑ አስተዋጽኦ ማድረጉን በመድረኩ በቀረቡ ጽሑፎች ላይ ተመልክቷል። ኢትዮጵያም ላለፉት 2 አስርት ዓመታት በመከተል ላይ የምትገኘው የፌዴራል ስርዓት ብሔረሰቦች በራሳቸው ቋንቋ እንዲጠቀሙ ማስቻልን ጨምሮ የተለያዩ ጥቅሞችን ማስገኘቱን በደቡብ አፍሪካ ዌስተርን ኬፕ ዩኒቨርሲቲ ተመራማሪ የሆኑት ፕሮፌሰር ዮናታን ተስፋዬ ይገልጻሉ። በአንጻሩ ከሀገራዊ አንድነት ይልቅ ለብሔራዊ ማንነት ይበልጥ ትኩረት በመሰጠቱ ችግሮች ማጋጠማቸውን ፕሮፌሰር ዮናታን ተናግረዋል። የአገሪቱ አንድነት ይበልጥ አጠናክሮ ለማስቀጠል ሊተኮርባቸው የሚገቡ ጉዳዮችንም አንስተዋል። ጥያቄው ምንድን ነው የሚሆነው? እንዴት ነው ይህንን ነገር ሪኮግናይዝ ያደረግን? አት ዘ ሴም ታይም ግን ይሄን እውቅና ለጋራ አንድነታችን ላይ አደጋ በማያደርስ መልኩ መሆን የሚችለው የሚል ነው። ስለዚህ ይሄ ደግሞ ቀላል ጥያቄ አይደለም፣ ከባድ ነው። ምክንያቱም አሁን ኦልሬዲ ከሀያ ምናምን ዓመቱ ላይ እድሜ ያለው ፌዴራሊዝም አለን። ስለዚህ ራሱን የቻለ የፈጠረው ታሪክ አለ። ስለዚህ ያንን ዞር ማድረግ ወይም ያንን ለመለወጥ መሞከርም ቀላል አይሆንም። እና ዋናው ነገር ኒጎሽሽን ያስፈልጋል፣ መነጋገር ያስፈልጋል። በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ ምሁርና የኦሮሞ ፌዴራሊስት ኮንግረስ አመራር የሆኑት ፕሮፌሰር መራራ ጉዲና በኢትዮጵያ ፌዴራል ስርዓት ለሚስተዋሉ ችግሮች የባለድርሻ አካላት ተሳትፎ ውስን መሆን እንደ ምክንያትነት አንስተዋል። ትልቁ ችግር እንግዲህ እዚህ ሀገር ያለ ነው ምንድን ነው? አንድ ፓርቲ የራሱን እምነቶች፣ ፍላጎቶች፣ ህልሞች በኢትዮጵያ ህዝብ ላይ በራሱ በጉልበት ስለጫነ እንደ አውሮፓው በንግግር በድርድር የመጣ አይደለም። በየትኛውም መንገድ ይዋቀሩ፣ የአውሮፓው እና የምዕራቡ ዓለም ፌዴራሊዝም የሚባለው መሰረታዊ እንትኑ በዲሞክራሲ ላይ የተመሰረቱ ናቸው። በቀጣይ የተሻለ የፌዴራል ስርዓት ለመገንባት በጋራ መስራት እንደሚገባም ፕሮፌሰሩ ጠቁመዋል። የራሳችንም እያየን ከሌሎችም የምንማራቸውን እያየን እየተደራደን እየተነጋገን እየተስማማን መስራት እንችላለን። በዓለም ከ20 በላይ ሀገራት የፌዴራል ስርዓትን እንደሚከተሉ መረጃዎች ያመለክታሉ። ስርዓቱ ብሔረሰቦች ራሳቸውን በራሳቸው እንዲያስተዳድሩና በፌዴራል መንግስትም ተመጣጣኝ ውክልና እንዲኖራቸው ያስችላል ተብሎ ይታመናል።